ሃይ ጋይስ ሊዮኔን ከሊዮ ቪኤፍኤክስ ዛሬ እንግዲህ ክፍል 4 የማጂክስ የሙዚቃ ማቀናበሪያ ሶፍትዌር ትምርታችን ይዤላችሁ ቀርቤያለሁ። በዚህ በክፍል 4 ትምርታችን ላይ የምንመለከተው ሮቦታ ነው። ሮቦታ የሚገኘው ከኢንስትሩመንት ላይ ትሄዱና ኦብጀክት ሲንተሳይዘር የሚለው ውስጥ እዛ ውስጥ ሮቦታን ታገኙታላችሁ። ሮቦታ ምንድነው የሚለውን ስናይ ሮቦታ ድራም ሲንተሳይዘር ነው። የተለያዩ ድራሞችን እንዲሁም ደግሞ የተለያዩ ቢቶችን በራሳችሁ የምትፈጥሩበት ቦታ ነው። በዚህ ቦታ ላይ ክሬት ለማድረግ እንግዲህ የራሳቸው ጥረት ነው የሚወስነው። ከዚህ ላይ ሄዳችሁ የምትፈልጉትን ቢቶች ትፈጥራላችሁ ማለት ነው። ስለዚህ ይህንን ሄዳችሁ እናንተ በምትፈልጉት መሰረት የተለያዩ ኢፌክቶች አሉ። እነዚህን ኦን በማድረግ እዚህ ላይ ፕራክቲስ ማድረግ ነው እንግዲህ ዋናው የሚጠየቀው። እንደምታዩት ይህን እያደረግን የተለያዩ ኢፌክቶች እንግዲህ ሮቦታ ላይ በመሄድ በዚህ መልኩ ሳውንዳችን ሚክስ ማድረግ እንችላለን ማለት ነው። የምንፈልገውን ኦን እያደረግን እዚህ ጋር ሎድ የምናረገውን ኪክ ካደረግን በኋላ ሴሌክት በማድረግ እንደምታዩት እዚህ ጋር ሲበራ ኦልሬዲ እሱ ተመርጧል ማለት ነው። እንደገና ደግሞ ሴሌክት እናረገዋለን። እየቀየርን ቢቶቻችን መቀየር እንችላለን። የቢቶቹን ፍጥነቱን ዲሌዩን፣ ስለዚህ የምንፈልገውን ቢት በዚህ መሰረት በማድረግ የምንፈልገውን እንቀዳለን ማለት ነው። ከዛ ልክ ይህንን ጨርሰን እዚህ ጋር ሚክስ አድርገን ጨርሰን ስንሄድ ስናጠፋው እሱን ስናጠፋው ቢታችንን እዚህ ጋር እናገኘዋለን ማለት ነው። እንግዲህ በዚህ መልኩ የምንፈልገውን የራሳችንን ድራም በሮቦታ እንሰራለን ማለት ነው። ስለዚህ ሮቦታ ላይ ሄዳችሁ የእናንተን ሮቦታ ራሳችሁ ኤክስፒሪየንስ ማድረግ አለባችሁ። ምንድን ነው እዛው ላይ ሄዳችሁ የምታደርጉትን አውቶማቲካሊ ላይቭ ነው የሚቀዳው እና እንደዚህ እዚህ ፐርፕሉ ላይ እንዳያችሁት ቀርቶ ያስቀምጠዋል። ከዛ በኋላ ባየነው መሰረት በመቁረጥና ወደዚህ በመሳብ በማውሳችን በመሳብ ከት ማድረግ ያለብንን የምንፈልገውን ቢት። አንዳንዴ ስትሰሩ የምትፈልጉት ቢት በዛ መካከል የማትፈልጓቸውም ይኖራሉ። እንግዲህ ማውስ ላይ በመሄድ መቁረጫ በመጠቀም የማትፈልጉትን ቆርጣችሁ በማውጣት በዛ መሰረት የምትፈልጓትን በመውሰድ እሷን ከፈለጋችሁ ፕሮጀክታችሁ ውስጥ ሴቭ አድርጋችሁ ለሌላ ጊዜ መጠቀም ትችላላችሁ። በዚህ መሰረት ሌሎቹን ድምጾች እንዳለ ከአሬንጀራችሁ ላይ ሰርዛችሁ ሮቦታውን ብቻ እዚህ ጋር ምክንያቱም በትንሹ ስታነቡት እዚህ ጋር ሮቦታ የሚል ታገኙታላችሁ፣ ሮቦታ ሲንተሳይዘር። ስለዚህ ሮቦታ ሲንተሳይዘር ምንድን ነው የሚለው፣ ሮቦታ ሲንተሳይዘር ድራም ትራካችንንና የተለያዩ ቢቶችን የምንፈጥርበት ድራም ሲንተሳይዘር ነው። ስለዚህ ሲኩዌንሰርም ነው። በዚህ መሰረት በሱ ድራማችንን ሚክስ አድርገን ቢቶቻችንን እንቀዳለን ማለት ነው። ስለዚህ እዚህ ጋር የምንመርጠው ሴሌክት የሚለውን ነው። በዚህ መሰረት ይሄንን አድርገን ከዛ መጨረሻ ላይ መተን ይሄንን ከዘጋ ነው በኋላ አሬንጀራችን ላይ መተን ሮቦታችንን አዳምጠን የምንፈልገውን ከዛ ውስጥ እንወስዳለን ማለት ነው። እንግዲህ በዚህ ስለ ሮቦታ ትምህርት እንደተማራችሁ እርግጠኛ ነኝ። የሚቀጥለው ትምህርታችን እስከምንገናኝ ደህና ቆዩ። ባይ ጋይስ ባይ።